سمان يتززو يتززو لسلطان قالك عقو الملاك يتززو يتززو لسلطان قالك عقو الملاك አንዳም ላከም ይሁን ባቦል በመንፈስ ቅዱስም አምነን ከትጉሃን መላእክት አንዱ የሚሆን የሊቀ መላእክት ራጎይልም ባል በሚከበርበት ዕለት በሚያዚያ አንድ ቀን የሚነበብ ድርሳን ይህ ነው። ድርሳነ ራጎኤል ዘሚያዚያ ጸሎቱና በረከቱ ለሁላችን ይደረግልን በእውነት ለዘላለም። በሁለተኛው ወር ማለት በሚያዚያ አንድ ቀን የመላእክት አለቃ ራጎኤል ዳግመኛ ወደ ንጉሱ ወደ ልብነ ድንግል መጥቶ ንጉስ ልብነ ድንግል ሆይ የምነግርህን ስማ የማስረዳንም ልብ አድርጋ አስተውላለው። በኋላ ዘመን በጎጃም ምድር የሊዮን ተከታዮች የካዲው ንጉስ የሰይፈ አርእድ ካህናት የሚሆኑ የሮማውያን ልጆች ይበዛሉ። እነሱም ቀናውን የእስክንድርያን ሃይማኖት በመካድ ለመቤታችንና ልጇ ለተሰቀለበት መስቀል አንሰግድም በማለታቸው ዘራ ያዕቆብ ያወገዛቸው ተከታዮች ናቸው። በሃይማኖቱ የድንግል ማርያም ፍጹም ባለሟል የሚሆን ጻድቁና ደገኛው ንጉስ ዘራ ያዕቆብ በሊዮን ተከታዮችም ባወገዛቸው ጊዜ በጎጃም ምድር የተረፉ ነበሩና ዳግመኛም የምነግርህን ስማ በክርስቶስ ሐዋርያት የጉባኤው ሳኔ የሁለት ሰንበት ክብራቸው ትክክል ስለሆነ ቀዳሚት ሰንበት እንደ ሰንበተ ክርስቲያን እሁድ መከበር አለባት በሚሉ በተክለ ሃይማኖት ልጆች ከሽዋ ካህናት ኩሌቶቹና በትግራይ ካህናት መካከል አስቀድሞ የሃይማኖት ክርክር ነበር። አቀ ኢታ በምትባል ታላቅ ገዳም የሚኖር የጻድቁ የማዕቀበ እጅ ልጆች በትግራይ ካህናትም እንዲህ የሚሉ አሉና ደብረ ሊባኖስም በዚህ ስሙ እ በሚባል ጳጳስ እጅ ትባረካለች። የንጉሱ የያ ልጅም በእነዚህ ንጉስ እጅ ይማረካል። የሽዋ ሰዎችም ወደ ሀገረ ጨ ይሰደዳሉ። በትምህርቱ ለኢትዮጵያውያን ብርሃንን ያበራላት ፍሬምናጦስ ከተባለው ከመጀመሪያው ሰላማ ቀጥሎ የተነሳ ሁለተኛው ሰላማ ከተባለው ከጳጳሱ ከአባ ሙሴ ጋር በመሆን አስቀድሞ አባ ይድላ ያነጻት መጠሪያ ስሟም የተባለ ደብረ ማርያም በዚያች በሚነሳ ንጉስ እጅ በተሐድሶ ተሰራለች። በዚህችም ደብር አካባቢ የእመቤታችን የልጇ መስቀል በጠላት እጅ እንዳይገባ ተሸሽጎ ይገኛል። ሁለተኛ ምዕራፍ። በዚያን ዘመን የሃይማኖት ክርክር በነበረ ጊዜ በእስክንድርያ ሃይማኖት ደብረ ሊባኖስን ለመቀደስ የመጣ ጳጳስና በእመቤታችን በድንግል ማርያም ፈቃድ በነገሰ በሃያሉ ንጉስ በሽዋ ክፍለ ሀገር አንድ መስፍን ይሾማል። ከዚያም ከንጉሱ ከያ ትውልድ በሽዋ መስፍና እንዳይጠፋ ኡራኤል ይማልዳል። የኡራኤልን ቤተ ክርስቲያን በመንዝ የክርስቶስን የመወለድ ዜና የተናገረ የቅዱስ ገብርኤልን ቤተ ክርስቲያን ደግሞ አባትህ ናዖድ እንደሰራት በበዩ ወይም ሰያ ደብር በምትገኝ እንደ ቅድስት ድንግል ማርያም ልደታ ደብር በተጉለትና በወገዳ ታላላቅ አድባራት አድርጎ ሰርቷልና። አባቱ በደብረ ማርያም ምስለአ ማርያምን አያቱ ዘራ ያዕቆብም እንደ ሸዋንና ደብረ ምጥማቅን እንደሰራ እሱም እንዲሁ አሰርቷልና
እኔም በነዚህ በትሮ ማልጆች ዘመን ካረማውያን እጅ ተጠብቃታለሁ ስለ መልአኩ ገብርኤል አልባራት ህንጻና እኔ ስለምጠብቃት ደብር ከዚህ ንጉሱ ጋር እርቅ ሆኖ ሰላም ይመሰረታል ልቡም ይራራና በአባቱ አገር ይሾመዋል ሶስተኛ ምዕራፍ በዚያን ጊዜ የእመቤታችን ድንግል ማርያም በዓል በሚውልበት በህዳር 6 ቀን ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የሚያበራ ብርሃናዊ ኮከብ ይወጣል የኮከቡ ምልክት ዝህ ነው በዚህ ችለት ሊቃውንት እኔ በመጠብቃት በደብረ ማርያም ተሸሽጎ የሚኖሩ መነኮሳትም ይለምናሉ ይህ ብርሃናዊ ኮከብ በሚታይበትና በሚወጣበት ጊዜ ተሰውሮ የነበረ ከመነኮሳቱ አንዱ ይሞታል የተንበላት ዘመን እስኪያልፍ ድረስ ሳይሞት ያቆየው ዘንድ ብርሃናዊው ቃል ኢየሱስ ክርስቶስን እመቤታችን ድንግል ማርያምን ለምናው ነበርና ይህችን እኔ የምጠብቃት እንደብርም ሲያጥን የኖረ እሱ ነው የዚህ መነኩሴ ስም አባ ኤልያስ የተባለ ሲሆን አባቱም በደብረ ሊባኖስ ሊቀ መዘምራንነት የተሾመ የግራሪያ መኮንን ነው እናቱም የንጉሥ የዳግማዊ ዳዊት ልጅ ንግሥት እሌኒ ትባላለች የተንበለታውያንን ዘመን ሲያልፍ ከ250 ዓመት በኋላ አባ ኤልያስ ይሞታል የተንበለታውያን ዘመን ከ250 እንዳይበልጥ እግዚአብሔር ተናግሯልና ንጉሱ ንብረ ድንግልም የተንበለታውያን ዘመን የአባ ኤልያስን ታሪክ ይነግረው ዘንድ ከመቤታችን ከድንግል ማርያም የተላከ የእግዚአብሔርን መልአክ እንዲህ ሲል ጠየቀው ዳግማዊ ብርሃናዊ የእግዚአብሔር መልአክ ራጉኤል ሆይ ሰውን ወደ አፉ የገባ አረክሰውም የሚለውን የወንጌልን ቃል ትርጉም አብራርተ ትነግረኝ ዘንድ ስለ ድንግል ማርያም እማልዳለሁ አለው ተርጓሚዎችና መምህራንን የሚሉ ሁሉ ሰው ከእንጨት ወይም ከእንስሳ ከረከሱ አራዊትም ወገን ቢበላ አረክሰውም ይሉኛልና የእግዚአብሔር መልአክ ራጉኤልም መልሶ ስለዚህ ነገር አንተ ከመጠየቅህ በፊት የዚህች የወንጌልን ትርጓሚዋን ነገር እነግር ዘንድ ከቅድስት ድንግል ማርያም ወደ አንተ ተልኬአለሁ ስለዚህም ነገር ታውቅ ዘንድ በሐዋርያት የሲኖዶስ መጽሐፍ ውስጥ ያለውን ኃይለ ቃልና የእስክንድርያ ሊቃነ ጳጳሳት ተልኮ የመጣውን ዮሐንስ ለንጉሡ ለዘርዓ ያዕቆብ የጻፈለትን ፍትሐ ነገሥት ተመልከት አለው ይህንም ነግሮት መልአከ ኃይል ከንጉሡ ከልብነ ድንግል ተሰወረው ንጉሡም ከፍተኛ ድንጋጤ ያደረበት ለሰባት ቀናትም ያህል በፍርሃት ሰነበተ የመልአኩ የራጉኤል የፊቱ ግርማ በሕልሙ አስደንግጦታልና ከዚህም በኋላ ካህናቱ ተሰብስበው ወደ ንጉሡ ወደ ልብነ ድንግል ገቡና ንጉሥ ሆይ ምን ነገር አግኝቷል በምንስ ምክንያት ለሰባት ቀን ያህል ከድንኳኑ ውስጥ ወጣ ሰነበትክ በማለት ጠየቁት ንጉሡ ልብነ ድንግልን መልሶ በሕልሜ ታላቅ የሚያስፈራ መልአክ አየሁ በዚያም በሕልሜ ያየሁት ነገር ሁሉ ጠፋኝ ዳሩ ግን እናንተ ወደ እኔ ከመጣችሁ ያዩትን ሕልም ከነትርጉሙ ንገሩኝ አላቸው በዚያን ጊዜ ንጉሡ ይህንን ስላላቸው በተሰበሰቡ ካህናት ዘንድ ታላቅ ችግር ተፈጠረ ካህናቱም መልሰው ንጉሥ ሆይ ስለምን እንዲህ ትለናለህ ፈርዖንን እንኳን ሕልም አይቶ ሕልሙን ለዮሴፍ ነግሮት እሱም ትርጉሙን ነገረው ስለዚህ ነገር የባቢሎን ንጉሥ ናቡከደነጾርን ተመሰልከው አሉት ከዚህ በኋላ ካህናቱ ንጉሥ ሕልም አየ ነገር ግን ሕልሙ ስለጠፋው ሕልሜን አምጥታችሁ ንገሩኝ ሲል ጠይቆናልና ስለዚህ ነገር እናንተ ሁላችሁ መነኮሳት ይቅር ባይ የምትሆን እመቤታችንንና ቸር መሐሪ የሚሆን ወደ ተወደደው ልጇ ጸልዩልን በማለት ለደብረ ሊባኖስ መነኮሳት ላኩ በዚያን ጊዜም በአባታችን በአቡነ ተክለ ሃይማኖት ገዳም የሚኖር ስሙ ጴጥሮስ የተባለ አንድ ባህታዊ ነበርና እሱ የንጉሡን ሕልም ላከላቸው መንፈስ ቅዱስም ገልጾለታልና ከዚህም በኋላ ካህናቱ ተሰበሰበና የአባቱ
የአባ ጴጥሮስ የመልእክቱን ዜና ለንጉሱ ነገሩት። ነገሩም በንጉሱ ዘንድ የታመነ ሆነ። ዳግመኛም ቅዱስ ራጉኤል በመንጦላዕት ውስጥ በመጋረጃ ላይ የጻፈልኝን ነገሩን ምልክቱ ጠፍቶብኛልና አላቸው። ካህናቱም የተሰወረው እስኪገለጥልን ድረስ እስኪ ጸሎት እናድርግ አሉት። በዚያን ሰዓት የፀሐይ ዋዒ በርትቶ ነበረና ለንጉሱ ድባብ ዘርግተው አጠለሉት። ጸሎታቸውንም ሲጨርሱ በመጋረጃው ላይ በወርቅ ቀለም የተጻፈው የንጉሱ ህልም ተገለጠላቸው። ካህናቱም ባነበቡት ጊዜ ባህታዊው አባ ጴጥሮስ ከላከላቸው ጋር አንድ ሆኖ ስላገኙት እጅግ አድርገው ተደሰቱ። ሉል እግዚአብሔርንም በማመስገን ወደ ንሳ ተመለሱ። አራተኛ ምዕራፍ። ከዚህም በኋላ ስሙ ግራኝ የተባለ እስላም መጣበት። ንጉሱም ወደ ሌላ ሀገር ሸሸ። እሱም ተከታተለው። የእስላሙ አባትም ከልጁ ከግራንጅ ጋር ነበርና የምስአለ ማርያምን ቤተ ክርስቲያን አቃጠላት። በዚያን ጊዜ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ኡራኤል፣ ራጉኤልና ሳቁኤል፣ ፋኑኤልና አፍኒንም ከሰማይ ወርደው የእሳት ሰይፋቸውን መዘው ለዚያ ለእስላም ስለታዩት ደንግጦ ወደ ኋላው ሲሸሽ ኤፍራታ ምድር ሲደርስ ሞተ። ወደ ሌላውም ነገር እንመለስና እመቤታችን ድንግል ማርያም ማርያም ስናን ሁለቱን ታቦት ለአባ ኤልያስ ተውለትና የቀሩትን በየአድባራቱ ያሉትን ታቦታት ሁሉ ይዘሽ ከዚህ ወደ ሌላ አገር ሂጂ አለቻት። ታቦቱን የምታኖርበትንና ቤተ ክርስቲያኔን የምትሰሪበትን ቦታ መልአኩ ቅዱስ ራጉኤል ያሳይሻል አለቻት። ይህንም ከነገረቻት በኋላ ከሷ ተሰወረች። ስነ ማርያምም ከእንቅልፏ በነቃች ጊዜ እመቤታችን ድንግል ማርያም እንዳዘዘቻት ሁሉን አደረገች። ከዚያም የደብረ አለተ ማርያምን ታቦት ይዛ ወደ ሌላ አገር በተሰደደችበት ጊዜ ጎንደር ስትደርስ የመላእክት አለቃ ቅዱስ ራጉኤል ማህደረ ማርያም ይህች ናት፣ ያንቺን መካነ መቃብርሽ ከዚህ ነው አላት። በዚያም ቤተ ክርስቲያንን ከሰራች በኋላ በሰላም አረፈችና አምላክን በወለደች በእመቤታችን በድንግል ማርያም ጸሎትና በመላእክት አለቃ በቅዱስ ራጉኤል አማላጅነት የመንግሥተ ሰማያትን አክሊል ተቀበለች። አምስተኛ ምዕራፍ። ከዚህም በኋላ እስክንድርያ ሃይማኖት የሚያምን ዘድንግል የተባለ ንጉሥ ነገሰ። በዚያን ጊዜ ንጉሡ ዘድንግል የቤተ ክርስቲያንና ካህናትና ሊቃውንትን ጥሩልኝ አለና ጠርቶ አስመጡለት። ከዚያም ንጉሡ ካህናቱንና ሊቃውንቱን እስከ ዓለም ፍጻሜ ድረስ ለሚነሳ ትውልድ ለመታሰቢያነት ይቆይ ዘንድ የመላእክት አለቃ ቅዱስ ራጉኤል ለንጉሡ ለልብነ ድንግል የነገረውን ራእይ ጻፉልኝ አላቸው። ካህናቱም ሊቃውንቱም ንጉሡ እንዳዘዛቸው ከመጀመሪያው እስከ መጨረሻው ያለውን ታሪክ ጽፈው መጽሐፉን በጉራጌ አገር በዝዋይ ደሴት ውስጥ አስቀመጡ። መጽሐፉንም የመላእክት አለቃ ቅዱስ ራጉኤል ሲጠብቀው ይኖራል። እኛንም በጸሎቱ ኃይል ይጠብቀን። አገራችን ኢትዮጵያንም ዜጎቿንም ሁሉ በሰላምና በነጻነት ያኑራቸው በእውነት ለዘላለሙ አሜን። Jesus, oh, yes, and I can't.
يا قدس نفسي ما يجد غراش سلام لي أنت يهون يعلم يتزازو يتزازو يا سلطانك عليك أقول الملا يتزازو يتزازو يا سلطانك عليك أقول الملا It is as though it is.